የወላጆች ጊዜ እንደምናላችሁ ወላጆች የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች በመጨረሻ ማንሳት መፈልገው ሻይ ለጤና የሚል አንድ መጽሐፍ በቅርቡ አዘጋጅቻለሁኝ ከና አትላንትና ነው ከማተሚያ ቤት የወጣውና ይሄ ሻይ ለጤና ስንል ምን ማለታችን ነው እንዴት ነው ሻይ ለጤና የሚሆነው ሚለውን ነገር ስናነሳ እዚ መጽሐፍ ላይ በደንብ እንደተጻፈው ሻይ የተለመደው ወይም 98 በመቶ ቀርቦ ምናገኘው ቀይ በፋብሪካ የቀረበ ሻይ ነው ይሁን እሱ መኖሩ ጥሩ ነው ነገር ግን በጣም ብዙ ሻይ እንደየሰው እንደየእድሜ እንደየጤናችን ተስማሚ ሻዮችን አዘጋጅተን መጠቀም እንችላለን አንደኛ ሲያድግ በፋብሪካም ሊሆን ይችላል የሚቀርቡት በየቤታችንም ማልማት እንችላለን አልምተንም መጠቀም እንችላለን ገስተንም መጠቀም እንችላለን ሌሎች በትናንሽ ባልትና ደረጃ ያሉት ሰርቶ ቢያቀርቡ ሌሎቻችን ደግሞ ገስተን መጠቀም እንችላለን በይበልጥ ግን በቤታችን ማልማት እንችላለን ብዙ ተክሎች ማልማት እንችላለን እዚ ላይ ብዙ ተክሎች እንዴት እንደምናለማ እንዴት መጠቀም እንደምንችል እዚ መጻፍ ላይ አለ ለምሳሌ ኢልደርቤሪ የሚባል ዛፍ አለ ይሄ ዛፍ በጣም አበባው በጣም ያምራል በጣም የጤና ሻይ ማዘጋጀት ይቻላል ከዚ ላይ የካሞሚላ ሻይ ማዘጋጀት ይቻላል እዚ መጻፍ ላይ ስታገኙ ማንበብ ትችላላችሁ ethiopian.com ላይ ከተዘጋጀው ላይ ነው ወደዚህ የመጣውና እንደዚህ ስታነቡን ብዙ ነገር ማግኘት ትችላላችሁ ግን ስኳርን መቀነስ አንዱ ዘዴ እንዴት ነው አንደኛው ዘዴ ጣዕም ያላቸው ተክሎችን ቀጠላቀጠልን የሳር አይነትን የስራስር አይነትን አመጣጥ ነው ማፍላት ነው አንደኛው ዘዴ ሁለተኛው ዘዴ ከስኳር ይበልጥ የሚጣፍጡ ብዙ ተክሎች አሉ እኛ ያለመድናቸው የማር ቅጠል ይባላል ስቲቪያ ይባላል ስኳር ስር ይባላል እነዚህ ነገሮች አንደኛ ኢትዮጵያ በብዛት ልታመርት ትችላለች ብታመርት ኖሮ ወደ ውጪ መሸጥ ትችላለች ለጊዜው ግን እያንዳንዱ ወላጅ በየቤቱ እነዚህን ተክሎች ፈልጎ ለምሳሌ ስቲቪያ ምትባል ተክላለች በደጋ ምድር ምትበቅልናት እቺን ተክል በየቤቱ ሰው እንደ ጤና አዳም ቤቱ መትከል ይችላል ከዚያ ላይ ልክ ሻይ ሲያፈሉ አንዲት ቅጠል ሲያደርጉ ያ የፈላው ነገር ቆንጆ ጥፍጥና አለው ማለት ነው እና ስኳርን በመቀነስ ጤናችንን መንከባከብ አንዱ ዘዴ ነው ለዚያ ብዬ ነው ይሄንን መጻፍ ያዘጋጀሁትና ሲቀጥል ደግሞ እዚህ መጻፍ ላይ ሻይ ለጤና ብቻ ሳይሆን በተጨማሪ ምን አለው ወባን ቺኩንኩኒያንና ኮሮናን ስለመከላከልና ስለማስታመም እቤት ውስጥ ማለት ነው ጉንፋን እና መሰል ህመሞችን ለመከላከል ቀድሞ የተነገሩ ነገሮች አሉ አፍና አፍንጫን መሸፈን ልክ ነው ይሄ ምን ጊዜም ሰው ሲወጣ ከቤቱ ሲወጣ እነዚህን ነገሮች ማድረግ አለበት ግን በቤት ውስጥ ሰው አፍና አፍንጫውን ላይሸፍን ይችላል ዝም ብሎ መኖር ሊኖር ይችላልና ግን እቤት ውስጥ እነዚህን ቫይረሶች የጉንፋንም የኮሮናም የማንኛውንም ነገር ያዳክማሉ ተብሎ በብዙ ጥናት ላይ የተደረጉ ነገሮች ምንድነው እቤት ውስጥ አንዳንድ ጸዋትን ማፍላትና ማትነን ለምሳሌ ዳማከሴ የሰንሰል እነዚህን የመሳሰሉ የባህር ዛፍ ቅጠሎችን በመቀቀል ማትነን ያ ሚተነው ነገር አንደኛ አየሩን ንጹህ ያደርጋዋል ሁለተኛ ነገር ደግሞ ቫይረሱን ያዳክመዋል የሚል እንግዲህ ብዙ ግንዛቤ ያለ ከድሮ ጀምሮ የመጣ ማለት ነው ጉንፋን ሲከሰት ቤት ውስጥ ሀረግሬሳ ዳማከሴን ንቀቅልና ቤት ማወድ ማለት ነው ሌላው ነገር ደግሞ ቤት ውስጥ እንደ ግዛዋ እንደ ቅመማ ቅመም አንዳንድ ነገሮችን እንደ ሻይ አፍልቶ ጠንካራ የሆኑ አሁን ግዛዋ ጠንካራ ሻይ ነው ለማስተማመም እሱን እንደዛ አይነት ሻዮችን መጠጣት ያስፈልጋል ሌሎችም ደግሞ ቅመማ ቅመሞች ዛሬ ከኮሮና በኋላ ብዙ የቅመማ ቅመም አይነቶች በጣም ብዙ ዝና አግኝተዋል እና በጣም ብዙ ዕውቅና አግኝተዋል ለምሳሌ እንደ ዝንጅብል ያለ እንደ ሻይ አፍልቶ መጠጣት ሌላው ደግሞ በጣም ታዋቂ ሻይ ጫሞ የሚባል ሻይ በወለጋ አካባቢ በደቡብ አካባቢ በየሰው ቤት ነው የሚጠጣው
እሱ ምንድነው ከቡና ቅጠል ነው የሚዘጋጀው መጀመሪያ ዋናው ነገር የቡና ቅጠል ነው የቡና ቅጠል አረንጓዴው የቡና ቅጠል ይወቀጣል አንድ 10 ደቂቃ ይፈላል ከዛ በኋላ ቀይ ሽንኩርት ቃሪያ ዝንጅብል የተለያዩ ቅጠላ ቅጠል ተጨምሮበት በጣም ሞቅ ያለ ሻይ ይጣጣል ይሄን ሻይ ግን ከ6 አመት በታች የሆኑ ህፃናትና እንደዚህ የልብ ድካም እንደዚህ ያለባቸው ሰዎች አይጠጡም ሌላው ግን ወጣትም ሆነ ልጆች መጣጣት ይችላሉ ይሄ አንደኛ ለመከላከልም ይረዳል አሁን ከአንድ ወር በፊት ጅንካ ሄጄ ነበርና ደቡብ አካባቢ ሰው ስራይ ብሎ በየቀኑም ቢሆን አንድ ቀን ያለፈም ቢሆን ይሄንን ጫሞን ወይም የቡና ቅጠልን በትልል ኩባያ ነው የሚጣጡት እንግዲህ መጠየቅ ይቻላል እነሱን እንዲያስረዱ መጠየቅ ይቻላል ማቆትም ደግሞ መጠየቅ ይችላሉ ይሄን ነገር አሁን እዚህ ላይ እኔ እሱ ስለሱ ስጽፍ እንዴት አድርጌ ነው አንደኛ ቡናው እንደዚህ ተለቅሞ እንደዚህ ተደርጎ ይፈላል በተቻለ መጠን ደግሞ ያንን አድርቆ ለገበያ መቅረብ በሚችልበት መንገድ አሁን ከተማው ውስጥ እርጥብ የቡና ቅጠል አይገኝም እነዛ ቅመማ ቅመሞችም አይገኙም በዛ መልክ አይገኙም ማለት ነውና ሰዎች ይሄን ነገር አዘጋይተው ከተማላሉ ሰዎች መላክ ይችላሉ ይሄ ደግሞ መበረታታት አለበት በሳይንስ ተጠንቶ እንዴት አድርገን በብዙ አድርገን ለገበያ ማቅረብ እንችላለን ይሄ ቢጠና በጣም ጥሩ መጠጥ ነው እኔ በደንብ አይቻለሁኝ ግን መጠናት አለበት ምክንያቱም የሀገራችን ዕውቀት ስለሆነ ሌሎች የሌላ አገር ጥናትን ማየት አይቻለም እኛው አገር ነው ይሄ ነገር መጠናት ያለበት እና ይሄ ጫሞ ሻይ በጣም ትኩረት ሊሰጠውና መበረታታት ያለበት ነገር ነው ብዬ መክራለሁኝ አሁን ያነሳኋቸው ነገሮች በጣም የጥቆማ ያህል ናቸው ሐሳብ የመስጠት ያህል ናቸው እንጂ ጥልቀት ያላቸው ሰፊ ምክሮች አይደሉም ሰፊ አይደሉም ግን እነዚህ ነገሮች ሰፊ የሚሆኑት እናንተ ወላጆች ስትነጋገሩበት አስፍታችሁ ስታዩ እስቲ ስለዚህ ጉዳይ ተጨማሪ ነገር እናንብብ ተጨማሪ ነገር እንጠያየቅ ስትሉ በጣም ጥሩ ነገር ይሆናል ጥሩ ነገር ታገኙበታላችሁ ሌላው አገር የአገሩን ዕውቀት ነው የሚያዳብረው እንጂ ለፋብሪካ ነገሮች ከውጪ ለመጡ ነገሮች ከፍተኛ ትኩረት አይሰጥም እኛ የሚገርመው ነገር ከውጪ መምጣቱ ብቻ ሳይሆን ከየት እንደመጣ ምን እንደሚል እንኳን አናነብ እንግዲህ ማንበብ በጣም የደከምንበት ጉዳይ ነው ደካማ የሆንበት ጉዳይ ነው ማለት ነው የተጻፈበትን ነገር ሳያነብሰው ትንሽ ፎቶ ብቻ በማየት ከየት ሀገር እንደመጣ ምን ጥንቃቄ ማድረግ እንዳለብን አያነብም ሰው ለምሳሌ እዚህ ላይ ማከል ብፈልግ ሪፋይንድ የሆነ ዘይት ይላል ሪፋይንድ የሚለው ተጽፎበታል ግን ሰው አንድ ተክል ፎቶውን ብቻ ያይና ይሄ መልካም የጤና ዘይት ነው ይላል ያመረተው ሰው ግን ጽፎበታል ይሄ ነገር እንዲህ ስለሆነ ጥንቃቄ አድርጉ ብሎ ጽፎበታል መኛ ግን አላነበብ ነው እንደገና ያ ነገር ደግሞ በብረት ድስት ነው የሚሰራው ብረት ድስቶች በጣም የጤና ቀውስ መሆናቸው አሁን በጥናት እየተረጋገጠ መጥቷልና ቢያንስ ለልጆቻችሁ የምትሰሩበት ነገር በሸክላ ድስት መስራት አለባችሁ ልክ እናንተ ወላጆች ልጆች ሆናችሁ እንደነበረው ጊዜ በትንንሽ ሸክላ ድስት ለልጆቻችሁ ምግብ ብትሰሩ ጥሩ ነው በዚህም ጉዳይ ላይ ብረት ድስትና የሸክላ ድስት ለጤና ያላቸው ችግርና ያላቸው ጠቀሜታ የሚል ነገር ማንበብም አለባችሁ መጠየቅም አለባችሁ በዚህ ላይ ደግሞ ጥናት ማድረግ የሚገባችሁ ወገኖች ጥናት ብታደርጉ ጥሩ ነው ላለሁኝ እና አንደኛ ኢትዮጵያ ልጆች ቴሌቪዥን ለእናንተ ይህን ነገር ለመንገር እድሉን ስለሰጡኝ እነሱን አመሰግናለሁ የኢትዮጵያ ልጆች ወላጆችም ስላዳመጣችሁኝ እና መልሳችሁም ትወያዩበታላችሁ ብዬ ተስፋ ስለማደርግ እጅግ አድርጌ ላመሰግናችሁ ወዳለሁ የወላጆች ጊዜ እንደምን አላችሁ ወላጆች የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች